سلام يتكبراتش ودي عشام تيفي تكتاتيوچاچن አሁን የምንገኘው ያሻም ብፌ ላይ ነው ዘና ፈታ እንድትሉ እንግዲህ ዛሬ ወጣ ብለን አሁን ያለንበት የቆምንበት ወር ሰኔ ነውና ሰኔ ላይ በጣም በርካታ ነገሮች አሉ ግብር ለሚከፍሉ ግብር ለመክፈል ይሯሯጣሉ የመንግስት ሰራተኛ በጀት ለመዝጋት ይሯሯጣል አንድ አንድ ጊዜ እንደም ያየናት አስፋልት ነገር ተነካካለችና እኛ ደግሞ በሰኔ 30 ምን ትውስታ አለ ብለን እንግዲህ ተማሪዎችን አስተማሪዎችን ከዚህ ቀደም በትምህርት ዓለም ያሳለፉ ሰዎችን ለመጠየቅ እዚህ ዛሬ 4 ኪሎ አካባቢ እንገኛለን የተለያዩ ገጠመኞችና አስተያየቶችን እየተቀበልን እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ ባክብሮት የምጋብዘው የፕሮግራሙ አዘጋጅና አቅራቢ ይርነቃችኋል እንታነኝ አብራችሁን ሁኑ መልካም የሰኔ 30 ቀን እናመሰግናለን ያው ሰኔ ማለት ያው በመጀመሪያ ሰነይ አማራ ከሚለው ከግስ ጋር ሊወጣ ሲሆን ያማራ የተዋበ ብዙ ጭንቀት በተለይ ተማሪዎች ጻናት ትምርቱን በመማር በማጥናት ያሳለፈ ሰው በቃ ደስ የሚልበት የሚፈነጥዝበትና የደስታ ቀን ነው ግሱም ከዛ ሰነይ አማራ ከሚለው የወጣ ነው ጥሩ ነው ሰነይ ለምላሚው ክረምት የገባበት ደሞ ለምላሚ የተገኘበት ስለሆነ በጣም ደስ የሚል ነው ሰኔ 30 ተሌሎች ወሮች በጣም ያማረ የተዋበ የተቆናጀ ብለን ገልጿል ስለ ሰኔ 30 ያው ተማሪ ያለን ሃይ ስኩል ኤሌመንተሪ ያለን ያው የመጨረሻ ፋይናል ምንወስድበት ጊዜ ነበር አብዛኛው ጊዜ ያው ስንጨናነቅ ለፈተና ፈተና ካልሰራን በተለይ ሰኔ 30ን በጣም እንረግመው ነበር ሲለኛል የሚጣሉ ተማሪዎች ነበሩ አብዛኛው ጊዜ ድብድብ ምናምን ነው እየተዘሚለኝ ድብድብም የፍቅር ጥያቄ የሚደርሳቸው ተማሪዎች ነበሩ አንቺ አልደረሰሽም አይ እኔ አልደረሰኝ አዎ አይ ሰኔ 30 እኔ በብዛት በስራ ነው ማሳልፈው እና ያው የቻልኩትን ወደ ቤተክርስቲያን ያው አንድ ነገር ያው አነባለሁ ላይብረሪ ምናምን ገባን የሚታዩ አሁን የድሮ ታሪኮች ምናምን አነባለሁ ኦኬ አዎ ከጓደኞቻችን ጋር የተለያየ ጫዋታ እየተጫወተን መላያ ያከበረን እንለያለን ማለት ነው ሰኔ 30 ላይ አሁን በአብዛኛው ውጤት ነው መጣበቀው ዛሬ የተፈተንኩት ነገር እዛን ላይ ውጤትን ለመቀበል ዝግጁ ነኝ ሌላው ደግሞ ከጓደኞቼ ጋር ስለመላያይ እዛን በቃ ብዙ ስሜትም አይኖርኝም ግን ውጤት ደግሞ እንደዚህ በቃ ከመጠንከሪያ ትምህርት ቤት እንደምገባ ተስፋ አደርጋለሁ ብዬ አስባለሁ እሺ እኔ ሰኔ 30 ላይ ትዝምልኝ መጀመሪያ ላይ መንግስት ቤት ስራ እንደተቀጠርኩኝ በጣም እጨነቃለሁ በጣም እፈራለሁ በጣም እሰጋለሁና ልክ የበጀት አመት ሲዘጉ ያው መጠዳደፍ አለ አይደለ ሰኔ 30 ማለት ያው ጥሩም ነገርም አለ ያው መጥፎም ነገር አለ ምንድነው ጥሩ ነገሩ ሰኔ 30 ሲደርስ ለምሳሌ በጎ አድራጎት ምን እናደርገው ነገር ዩኒፎርም ከሆነ ዩኒፎርም ለለሉት እንደዚህ እንትን እናረጋል መዝጋ ላይ መጥፎ ነገሩ ደግሞ ምንድነው የተጣለነው ጓደኛችን ካለ ሰኔ 30 እንጠብቀን በሰፈራችን ያው በሰኔ ማለቃ ስለሆነ ያው ድብድብ ይኖራል ምን አንድ ነገር ይኖራል ያው እሱ ነው ማሳውሱ በጣም አሪፎች ናቸው ደስ ይላሉ የማይረሱ ግዚያቶች ናቸው በጣም ነው ደስ የሚልኝ ሳስታውሳቸው ሰኔ 30 እንግዲህ የትምርት ቤት የሚዘጋበት ወደ ረፍት ምን ሄድበት ስለሆነ ብዙ ተውስታለን ተውስታዎች ያው መዝሙርን ዘምራለን ነወልን ላይ አይ የሚል መዝሙር አለ ያን አስተዋውሳለሁ ሰኔ በጣም ደስ የምትል ወር ነች ብዙም ትዝታ ያለ ወር ነች ሰኔ 30 ሲደርስ ያው ከጓደኞች ጋር መላያየቱ ናምን ፊሊንጉ ትንሽ ይከብዳል እና ይረብሻል ማለት በጣም ረጅም ጊዜ ከጓደኞች ጋር ናምን ነው ያሳለፍከው ከሰኔ 30 በኋላ ደግሞ መላያየት አለ ብሬክ ስለሚሆን ደግሞ ወደ ሌላ ቦታ ፍላገር ምናምን ይዳለ ሰኔ 30 ደስ የሚለው ነገር ተማሪና ተማሪ የሚቀያየርበት የሚለያይበት ነው እና ሰኔ 30 በጣም ድግስ የሚደገስበት መላያ ፎቶ የሚነሱበትና ጓደኛሞች የሚለያዩበት ቀን ነው ያ ተማሪ ጓደኛ ወይ ሌላ ትምህርት ቤት ይገባል ወይም እዛው ትምህርት ቤት የሚቀጠለበት ይሆናል እና የዛኔ የተጣላ ሰው ምናምን ካለ ይታረቃል ወይም ይጣላል ሰኔ 30 እንደባደባል የሚሏሉ በዛ ሰዓት በጣም ፍቅር አለ የሰኔ 30 እንደምን ከረማችሁ 17 ቁጥር ሰውነት አልፋጅ ተረከታ አለቃካሉ መንበርከክ ነው ሰውነት ማለሽ አንቺ ውብት ነሽ ሰኔ 30 በተለይ ሚኒስትሪ ተማሪዎች ተፈትነው መምህራኖቻቸውን ጋብዘው መምህራኖቻቸውን ሲሸኙ ወደ ወዳጆቻቸው ወደ ቤተሰቦቻቸው በተለይ እኔ የነበርኩበት ገጠር ስለሆነ መምህራን ወደ ቤተሰቦቻቸው የሚገናኙበት በቃ በብዛት በፍቅር የሚሸኛኙበት የደስታ የሽኝት ቀን መሆኑን አስተዋውሳለሁ። ሰኔ 30 ያው በጣም ይከፋ ነበር በተለይ በጣም ጓደኞች ከሆነው ተማሪዎች ጋር በጣም ቅሪ ለነበረ መላቀስ የነበረበት ጊዜም ነበር። ለምሳሌ 12ኛ ክፍል ስንጨርስ 10ኛ ክፍል ስንጨርስ ተሚለቁ ተማሪዎች ካሳወቁ በጣም ከፋ ነበር። ያው በብዛት እኔ በስራ ነው ማሳልፈው ትምርት ቤት እንደዚህ በፈተና ጊዜ አልፎ አልፎ ነው የምመጣው እንጂ ሰኔ 30 በድብድም ሰዓት ስራ ላይ ነኝ ካልሆንኩ ወይም ማለት አያጋጥመኝም አላጋጥመኝም እኔም በእንደዚህ አይነት ቦታ ላይ አልሄድም። እኔ መጣላት አልወድም መጣልች ማለቅ ከተማሪዎች ጋር ከተጣሉ አስታርቃቸዋለሁ መጣላት ጥሩ አይደለም ፈጣን ማይወድም ብዬ አስታርቃቸዋለሁ። ከተማሪዎች አው ከዚህ በፊት ከተማሪዎች ጋር ስንለያይ መለያያ አድርገን ከዛ አስተማሪና ተማሪን ጋብዘን እዛ ላይ መለያያ እናደርጋለን ማለት ነው። ሌላ ጊዜ ልንገናኝም ላንግርገናኝም ስለምንችል እዛ ላይ ነው በቃ ሁሉም ነገር ፎቶ ምናምን ተናስተን ለማስታወሻ ነው የምንይዘው። አጋጣሚ ገቢዎች ነበር የምሰራው አለቃዬ ሌጀር አምጪ ነው ያሉኝና ከመቸኮሌ ከመጨናነቅ የተነሳ ሌላ ክፍል ደረጃ የሚባል ልጅ አለ ብቻ በጣም ስለምቸኩልና ስለምትጣደፍ ጄ የምትለው ብቻ ነው ጆሮዬ ጋር ያለችውና ሄጄ ሌላ ክፍል ጄ ደረጃ የሚባለው ልጅ ጠርቼ መጣው። ከዛ ልጁ ብቅ አለና አቤት ጠሩኝ ሲል በቃ ከዛ በኋላ መሳቂያ ሆንኩኝ እኔ ማለት ነውና ከበጀት አመት ጋር ሰራተኞች ሲዋከቡ ነው እንትን ያልኩትና ይሄ መቸም ማረሳው አረሳው። 30 አሁን ከስራ ባሻገር ደግሞ ትምህርት ቤት ላይ ደግሞ በጣም እንጫወታለን ስጦታ እንሰጣጣለን በቃ በጣም ደስ የሚል ጊዜ ነው። በቃ አንዳንዴ እየፎረፍን ደግሞ ያው እንጫወታለን። ሰኔ 30 ሊደርስ አካባቢ ይሄ ትዝታዎች አሉብን። ይከፋናል ምክንያቱም ረጅም ጊዜ አብረን አንድ ክላስ ተጫወተን ምናምን ጫወታ ምናምን ያቺ ያው ሁለት ወር ስለሚዘገብን በጣም ይከፋናል። ያው አንዳንድ ጊዜ ባይምባን ምን ላያየው አንደኛው እሱ ትዝለኛል። እሺ ሰኔ 30 የሚገራርሙ ናቸው። እስቲ አንዱን ላስታውስ። ያው ደብተር ላይ የሚጻፉ ነገሮች አሉ ያው የፍቅር ጥያቄዎች ምናምን ነገር ያው ድብድቦችም አይጠፉም ያው አስተማሪ ውጤት ሲያበላሽብም ምናምን ያው እነሱ ነገሮች አሉ አይኔ እንኳን ተደባድቦብኝ የሚያውቀው አይመስለኝም። አይ የተደባደበ እንኳን እስከ ወራ ላጋጠመኝም ግን ያው ደብዳቤዎች አይጠፉም የነ ልብ ቅርጾች እንዲ ደም የተንጣጣው ከተማሪው ከነበረ ተማሪ ፍቅር ስታስበው እና በጣም በቃ አለ አይደለ ያዘንክ ነው የምትለያየው ያለቀስክ ነው የምትለያየው እና በጣም ያሳዝናል ስሜቱ ብዙ ነገር ነው ያለው ግን ተመሳሳይ ነው። እስ አንዷን ይንገሩን እንደ ልጆች ተጣልተው ይዋጣልን ብሎ ስናስታርቅ ወይም ደግሞ ማል ገብተን እንተስነል ያንን አስተዋውሳለሁ ሌሎችን እንኳን አላስተዋውሳቸው ትልቅ መሳዘን ነበር። ልክ እንትን የማንገናኝ ከነጭራቹ ይመስለን ነበር። ብዙም ገጠመኝ የለኝም ግን ተማሪዎች ይዛዛታሉ ማለት ይጣላሉና ሰኔ 30 ላይ እንገናኛለን ምናምን ይባባላሉ። ከዛ ውጪ ደግሞ ከተጣሉ ሰኔ 30 ላይ ነበር የሚታረቁት ምንታረቀው ሰኔ 30 ላይ አንዳንዱ በድብቅ ይወድና መጨረሻ ላይ ፍቅሩን ለመግለጽ ይደጋብ አይኖርም እንደዛ አይነት ነገርም አለ። እኔ እንኳን አልተላከልኝም ግን የተላከላቸው ጓደኞች አሉ። ምን ተሰማቸው እነሱ? ያው ሳም ተወደው ከሆነ ደስ ነው የሚላት ከዛ በኋላ ያላቸው ነገር ይቀጥላል ካልሆነም ደግሞ እንግዲህ ሰኔ ላይ አብዛኛው ተማሪዎቹ ሰኔ ላይ እንገናኛለን ብሎ ልክ ሰፍተክት ከተወሰዱ በኋላ ስደባደቡት እዚህ ለኛ ተማሪ ሆነ ከተማሪዎች ላይ የተለያየ ከውስጥ ማለት ብዙ ምንረብሽውታ አሉ ጫዋታቸው አንዳንድ መጥፎም ጥሩ ነው የምትላቸው ያው በመትላይበት ሰዓት ይናፍቃል በሰዓቱ ስቶን የሆነ መጥፎውንም መጥፎ ትለዋል ደጉንም ደጉ ትለዋል ተጫዋቹንም ተጫዋች ትለዋል እንደየባህሪያችን ያው እንትንላል ግን በመትላይበት ሰዓት ግን እኔ ግን ብዙ ናፍቆት ያንን ተረሳዋል አታስተውሰው መጥፎውን ነገር ማለት ነው እንታስበው ያው መዘጋቱን እና በቃ ሰዎች ጥሩ ነገር የነበረውን ላይፍ ታስባለ እኔም አሁን በትርፍ ሰዓቴ ስመጣ ከነሱ ጋር በቃ ውስጤ የሆነ ይቀለኛ ግን ባሁን ሰዓት ግን እኔ ራሱ እየከፋኝ ነው አሁን ከዚህ በኋላ ስለይ ካስተማሪዎቹም ቁጠኛ አስተማሪ ነው እንደዚህ ነው የምትለው ባሁን ሰዓት በጣም ይከፋል ከምትወደው ተማሪ ጓደኛክ ስትላይ አለ አይደለ ታለክሳለክ ወርቅ ፈተኔ ይዛብኝ ዳ አንዴ በጣም አልቅሻለሁ እና ፋዘር በጣም ጠይቆኝ ነበር ይሄ ፈተና ከየት ነው ምናም ሲለኝ የ6ኛ ክፍል ይያለው ይዛብኝ ዳ በጣም ነው ያለቀስኩት እና የዛን ጊዜ በጣም ልዩ ስሜት ነበር በጣም እንዋደድ ተማሪዎች ነበር እና ያሳዝናል ሰኔ 30 በትምህርት ቤቶች ችግኝ ይተከላሉ የዛን ችግኝ መስከል ደስ ይላል እና ከቤተሰቦች ክብለ ሀገር ተዳለ ክብለ ሀገር ቤት ምናምን ተጠይቃለ ቤተሰቦች ለሁለት ተራል የዛኔ በጣም ደስ ይላል ሰኔ 30 ማለት በጣም ደስ ይላል ያው በጣም ደብረኛል ለምን ከኤሌመንተሪ ጀምሬ እስከ 8 አብሪ አካኔ ጋር የተማሩት ተማሪዎች ስለምንላይ ሌላ ትብርት ቤትም ስለሚገቡ በጣም ደብረኛል ትንሽ ክረምቱን በስራ ክረምቱ ማሳለፈው እዚሁ ነው ለም ምክንያቱም እዚህ ክፍለ ሀገር ለማይድ እንደዚህ ጭቃው ነው ጭቃው አይመችም ለማይድ ምናምን አይመችም እዚህ ሆኜ በቃ ያጣነው ትምርት እየተጣበቃለሁ ሌላው ደግሞ እንደዚህ መጠንከራ ትምርት ቤት ካጋባኝ ውጤቴ ደግሞ እዛም ማያስገባኝ ከሆነ እዛ ማያስፈልገኝ ቁሳቁሶች ያስሞላው ምናምን እንደዛኔ ተጣበቃለሁ ማለት ነው ያን አንዴ ክረምት ያጣናም ታሳልፋለህ ካለ ቤተሰብንም ያገስክ ከቤተሰብ ጋር ማለት ነው ክረምት ያው አብዛኛው ጊዜ ተፈታኝ ተማሪዎች ምን ሆነ ሆነ በሚቀጥለው አመት የክረምት ትምህርት ይኖራናል የክረምት ትምህርት በሚኖረን ጊዜ ብዙም አንላቀስም ግን ያው ያጓጓል እንትኑ ደስ ይላል ያው ገጠር ነው ማሳልፈው ያው ቤተሰብ በመርዳት የግብርና ስራዎችን ይሄንን በማድረግ ነው ማሳልፈው ከተማ አልነበርኩም ማለት ነው ፍላጋ ቤተሰቦች ጋር ገዳም ምናምን ነው ማለት ነው በጣም ነው መሰግናለሁ ክረምት ያው በትምርት ጊዜ አያቶች ጋር ክፍለ ሀገር እጃ ሳልፍ ነበር ክረምት ማሳልፈው አንደኛው የቀጣይ ክላሶችን አንድ ነገር ሪፈር ቡኮችን አነባለሁ ቤተሰብ አግዛለሁ እንዳልከው በጓ አድራጎት አንድ ነገር እሰራለሁ ያው አንድ እንደዛ ነው ማሳልፈው ክረምት በዛ ልጅ ነበርኩኝ እኔ አሁን በዛ የነበርኩት ሶማሌ ክልል ጎዴ የምትባል ከተማ ነበረ ትምርት ቤቴ SOS ይባላል SOS ሄርማን ማይነር ስኩል ነው በዛኔ ነው የተጀመረው ከአዲስ አበባ ሄጄ ነው ወደዛ የሄድኩት አባቴ ስራ ስለተቀየረ ሬዲዮ ፋና ነበር የሚሰራው እሱም የሶማሌ በሶማሊኛ ነበር የሚሰራው እዛ ስለተቀየረ እኛም ከአዲስ አበባ ወጥተን ወደ ሶማሌ ክልል በዛን ጊዜ የሶማሌ ክልል ዋና ከተማ ነበረች እዛ ሄደን ነው እና ልክ ክረምት ምናምን ሲደርስ ተመልሰን ወደ አዲስ አበባ እየመጣን ወደ ሌላ ሀገር እየሄድን እያሳለፍ ነበር ክረምት እንኳን ማሳለፈው ስፖርት በመስራት ነው እንደዛ ነገር አይደል አው ስፖርት በመስራት አሳልፋለሁ አንዳንዴ ክረምት ትምህርት ምናምን እንጀምር ነበር ላለመራራቅ ማለት ነው እና ለመገናኘት ነው ብለን እንማር ነበር ክረምት ትምህርት አው ሰኔ 30 ላይ የገጠመኝ ነገር ያላሰብኩት ነገር የሆነች ልጅ ተወደኝ ነበር አናላቀውም እዛኔ ላይ በቃ ስንላያይ እሷ በቃ አቅፋኝ ምናምን ስትል በቃ እዛኔ ያላሰብኩት ነገር ስለመጣ በቃ እዛኔ ገረመኝ ማለት ነው አታቅም ነበር መጀመሪያ አላቅም ነበር ምንም መንገድ አልነገረችም መቼ ነው ቆይቷል ዳው እዚህ ቅርብ ላይ መላያ ስናረግ መላያ ላይ ነው ያው እኔ ተዝታምለው በጣም አስተማሪ አሁን በጣም እንግሊዘኛ አስተማሪ በጣም ጥሩ ነው ሂሳብም በመላያይቴ በጣም ይስማኛል ለመማርም ለወደፊቱ በጣም ሞራኔን እንድጨምር ነው አረጋ እና ይሄ ነው ሌላ ማስተማር እናመሰግናለሽ። አንድ የመርካቱ ነበር የገጠመኝ ሰኔ የመጣው ለት ስልክ የተሰረኩበት ቀን አደረሰው ከትምህርት ቤት ውጪ ነው። እውነት ለመናገር ያው እኔ ብዙም እንደዚህ አይነት ነገሮች አጋጥሞኝ አያውቁም። ግን ተማሪዎች ሲደባደቡ የፍቅር ጥያቄ ካስተማሪ ጋር የሚጣላም ነበር። ሰኔ 30 ያው በሚቀጥለው አመት የሚወጣ ተማሪ ከሆነ ካስተማሪው ጋር ተጣልቶም ወይንም አመስግኖም ሊሆን ይችላል የሚወጣው። እሱሱ ትዝ ይለኛል። ሰኔ 30 ሲባል በቃ ትምህርት ቤት መለያየ ፈተና ነው ትዝ የሚለኝ ነው አብዛኛው ጊዜ። ተማሪ ስለሆንኩኝም ሰኔ 30 ሲባል በቃ ፋይናል ኤግዛም መጨናነቅ እሱ ነው ትዝ የሚለኝ። እና ክረምቱ ዝናቡም አለ እሱ ነው የሚመጣብኝ። Thank you very much. Sani Salasa, Betelay Ministry Tamaruich Tafatano, Memorano Chachon Gabzo, Memorano Chachon, Sishanu, whatever I do, Chach, would be such a Betelani in a book bet, get Arcelhona, Memorano, would be so Chacha, Yemigan bet, Baka, Babazat, perfect remission, and you bet, yet the Stayishin and Monon. ትምርት ቤት ላይ ደግሞ በጣም እንጫወታለን ስጦታን እንሰጣጣለን በቃ በጣም ደስ የሚል ጊዜ ነው። በቃ አንዳንዴ እየፎረፍን ደግሞ ያው እንጫወታለን። ሰኔ 30 ሊደርስ አካባቢ ይሄ የትዝታዎች አሉብን። ሰኔ 30 ማለት ያው ጥሩም ነገርም አለ ያው መጥፎም ነገር አለ። ምንድነው ጥሩ ነገሩ ሰኔ 30 ሲደርስ ለምሳሌ በጎ አድራጎት ምን እናደርገው ነገር ዩኒፎርም ከሆነ ዩኒፎርም ለለሉት እንደዚህ እንትናረጋን መዝጋ ላይ መጥፎ ነገሩ ደግሞ ምንድነው የተጣለነው ጓደኛችን ካለ ሰኔ 30 እንጠብቀን በሰፈራችን ያው በሰኔ ማለቃ ስለሆነ ያው ድብድብ ይኖራል ምን አንዳንድ ነገር ይኖራል ያው እሱ ነው ማሳብ። ሰኔ 30 ያጋጠመኝ ትዝታ አለ። ሁለተኛ ክፍል ይመስለኛል። ትምርት ልክ ሲዘጋ የሆነ በጣም ቆንጂት ሴት ነበረች የኛ ክላስ እና ትምርት እየተዘጋ ስለነበረ ያኔ ዘመን ደስ አላለኝም። ምክንያቱም ትምርት ከተዘጋ በኋላ ስለማንገናኝ በጣም ያኔ ዘመን ደስ አላለኝም። ትምርት ክረምቱም ትምርት እንድንማር ነው እኔ ፈልጌ የነበርኩት። ልክ ቤት ሄድ ልጅ ያለው አልቅሼው ነበር። ለምን እንዳለቀስኩት ያቺን ሴት 3 ወር ሚያክል ጊዜ ስለማታገኛት ደስ ስላላይ ለዛ ነው ያለቀስኩት። እናቴን ጠየቀችና ለምን ያለቀስክ ነው አለች እና ሆዴን ያመመኝ ነው ምናም ብላት ነው የነገርኳት። ያኔ ግን ሁለተኛ ክላስ ያለው ማክሲመም 8-9 አመቴ ነበር እድሜ እና ትዝ ስለም እንትን ፍቅር ምን እንደሆነ ስለማላቅ ለዛ ነው ያለቀስኩት። ገጠመኝ የለኝም ግን ተማሪዎች ይዛዛታሉ ማለት ይጣላሉና ሰኔ 30 ላይ እንገናኛለን ምናምን ይባባላሉ። ከዛ ውጪ ደግሞ ከተጣሉ ሰኔ 30 ላይ ነበር የሚታረቁት። ምን ተታረቀው ሰኔ 30 ላይ አንዳንዱ በድብቅ ይወድና መጨረሻ ላይ ፍቅሩን ለመግለጽ ይደጋብ አይኖርም እንደዛ አይነት ነገርም አለ። እንኳን አልተላከልኝ ግን ይተላከላቸው ጓደኞች አሉ። ምን ተሰማቸው እነሱ? ያው ሳም ተወደው ከሆነ ደስ ነው ሚላት። ከዛ በኋላ ያላቸው ነገር ይከተላል። ካልሆነም ደግሞ እንግዲህ ነው ለንላያል እንበታተን ዳግመኛ ለመምጣት ሳይኖር እኔ የሚል ያቺን መዝሙር አስተዋውሳለሁ። ተመልካቾቻችን ስካውን ስትከታተሉት የነበረው እንግዲህ የሰኔ ትዝታዎች በሚል የተለያዩ ማህበረሰቦችን አናግረን የሚያስቅ የሚያሳዝን የሚያስገርም ገጠመኞችን አካፍለውናል። አብራችሁን ስለነበራችሁ በፍቅርና በአክብሮት እጅግ በጣም እናመሰግናለን። ከፕሮግራሙ ጋር እኔ የሚደነቃችሁ አለንታ አብራችሁ ነበርኩኝ። ከመላው የካሜራ ባለሙያዎች ጋር ስካውን ስለነበረን ቆይታ እጅግ በጣም እናመሰግናለን። ሳምንት በተለየ ርዕስ እንገናኛለን። አብራችሁ እንድትሆኑ በአክብሮት ጋበዝን። ሰላም ቆዩን።